ጭናና በአምደ ደመና አማኑኤልና ብርሃን ነህና አቦር አርሞኔ አደለስ መክማን ተገለጠባት የመለኮት ብርሃን አምላካ ጭናና በአምደ ደመና ሰከረ ደመና ሳለ ለወዳው ልጅ ይሄነው ያለ ስምት ብሎ ዓለም ተናገረ አምላካችንና በአምደ ደመና ኤልያስ ከሕያዋን መሰከሩ በቀኝ በግራ ጴጥሮስ ዮሐንስ ያቆሙላቸው አምላክ ጌትነቱን ገልጠው ያሳያቸው የከበሩ ናቸው ያዩት ዓይኖቻቸው አምላካችንና ብርሃን ነህና አምላካችንና በአምደ ደመና አቦር አርሞንየም አደለች መካን ተገለጠባት የመለኮት ብርሃን አምላካችንና በአምደ ደመና አማኑኤልና ብርሃን ነህና እኔም እመኛለሁ የጴጥሮስን ምኞት አምኖ ለመኖር በሰማያዊ ቤት ደግሞም ለመመገብ የቃሉን ወተት አምላካችንና በአምደ ደመና አማኑኤልና ብርሃን ነህና አምላካችንና በአምደ ደመና ጸጋን በረከት አመት ሰጥቶናል በእውነት አመት በብርሃኑ ጸዳ አመት ሕይወታችን በራ አመት ሁሉም በዘመኑ አመት ታሪክ እየሰራ አመት በቤተ ክርስቲያን አመት ይኖራል ሲዘክር አመት የጌታችን ሥራ አመት ድንቅ የተደረገ አመት በታቦር ተራራ አመት ለአመቱ ያደርሰ አመት ሁላችን በደና አመት ሰላም ያገናኘ አመት ጌታችን በጤና